ጤና ይስጥልን ውድ የማገር ቤተሰቦች፣ በዛሬው ዕለት እንግዲህ በዚህ ልዩ ዝግጅት የኢትዮጵያ ቀን በሚል ጥያቄያዊ ርዕስ ቀርበናል። እንግዲህ በኢትዮጵያ ቀን የተለያዩ ነገሮች ይደረጋሉ። አብይ አህመድ ወደ ስልጣን ሲመጣም ኢትዮጵያ ያለ ነው የመጣው። እንደገና ደግሞ አሁን በተለያዩ የዓለም ክፍሎች በተለይም በዚህ በሰሜን አሜሪካም የኢትዮጵያ ቀን እየተባለ ልዩ ልዩ ድግስ ይደገሳል። ልዩ ልዩ ፈንድሬዚንግ፣ የገንዘብ ማሰባሰብ ይደረጋል። እንዲሁም ደግሞ ይጨፈራል፣ ይጠጣል፣ ይደነሳል። እንዲህ አይነት ነገሮች አሉ። በእውነት የኢትዮጵያ ቀን ጋር ይሄ ጉዳይ የሚያያዝ ነው ወይ በሚል ርዕስ እንግዶች አሉን። ከኮሎራዶ ሁለት እንግዶች ይዤ ቀርቤያለሁ። እንመለሳለን፣ ጠብቁን። ጤና ይስጥልን ውድ እንግዶቻችን፣ ትዕግስት ታያቸው እና ቴዎድሮስ ከበደ፣ እንኳን ወደ ማገር መገናኛ በደህና መጣችሁ። እስኪ አንድ ባንድ ልሂድ። ትዕግስት ታያቸው፣ ራስሽን ታስተዋውቂንና ወደ ቴዎድሮስ እሄዳለሁ። ጌት፣ እግዚአብሔር ያክብርልን። እንኳን ደህና ቆያችሁን። ስሜ ትዕግስት ታያቸው እባላለሁ። በኮሎራዶ ዴንቨር ኮሎራዶ ወደ 30 ዓመት የኖርኩ ነኝ። በብዙ የኮሚኒቲ ስራዎች እሳተፋለሁ። የኮሎራዶ ነዋሪ ነኝ። አመሰግናለሁ። አመሰግናለሁ ትዕግስት። ቴዎድሮስ ከበደ ወደ አንተ ልምጣና እስኪ ራስን ብታስተዋውቀን። ዴር ስትሊንግ ጌታቸው ማገር፣ በጣም እናመሰግናለን ለዚህ ጊዜ የሰጣችሁን ስለ ሀገራችን ወቅታዊ ሁኔታ እና የኢትዮጵያ ቀን ምን ማለት ነው የሚለው እንድንነጋገር ስለጋበዛችሁን ከልብ እናመሰግናለን። አመሰግናለሁ። የኮሎራዶ የጋራ ግብረ ኃይል ሰብሳቢ ነኝ። በኮሎራዶ የባልደራስ ለእውነተኛ ዲሞክራሲ እዚህም በኮሎራዶ አካባቢ ተጠሪ ነኝ እና በኮሎራዶ ለ30 ዓመት ኖረ ነው። አመሰግናለሁ። በጣም አመሰግናለሁ ቴዎድሮስ ከበደ። ትዕግስት አያቸው፣ 30 ዓመት ኖራችኋል። ቀላል አይደለም፣ እንግዲህ ረጅም ጊዜ ነው። ብዙውን አመሰራረት ከአመሰራረቱ ጀምሮ እንደምታውቁት አምናለሁ። ዝርዝር ውስጥ ሳንሄድ ቅድም መግቢያ ላይ ለመግለጽ እንደሞከርኩት የኢትዮጵያ ቀን በሚለው ጀርባ ብዙ ነገሮች በአሁኑ ሰዓት ሲካሄዱ እያየን ነው። ከመንግስት ስልጣን ጀምሮ አብይ አህመድ ስልጣን ለመያዝ ባደረገው ንግግር ላይ ኢትዮጵያ የምትለዋን ቃል ነበር በተደጋጋሚ በማንሳት ህዝቡን በከፍተኛ ሁኔታ እንዲነሳ ያደረገው። የአማራው ማህበረሰብ በተለይ በብዛት ነቅሎ ወጥቶ ያንን ድጋፍ ያሳይ ነበር። በስልጣን መያዣ ጊዜ ሰንደቅ ዓላማዋን ጭምር መካከል ላይ ያለውን ባይወድም አረንጓዴ ቢጫ ቀይን እያሳዩ ማህበረሰቡን የማዘናጋት ማለት ከነኮከቧ ማለት ነው። እንደዚህ አይነት ስራዎች ሲሰሩ ነበር። ያ ስልጣን ከተያዘ በኋላ ደግሞ የኢትዮጵያ ቀን እየተባለ የአብይ መንግስት የሚወደስበት ንገስ የሚባልበት ለዘላለም ንገስልን የሚባልበት እንደሆነ ስንመለከት ቆይተናል። በተለያዩ ጊዜያት ኢትዮጵያውያን እያለቁ ይዘፈናል በዚህ በውጭ ዓለም የኢትዮጵያ ቀን ተብሎ፣ በዛ በሀገር ውስጥ ደግሞ ኢትዮጵያውያን እያለቁ በሬሳቸው ላይ ዛፍ እንተክላለን ይባላል፣ ለሬሳ መጠለያ እንዲሆን እየተባለ። እነዚህ ነገሮች በጣም አሳሳቢ ደረጃ ላይ ስለደረሱ እስኪ እንደው ይሄንን እንዴት ትገልጹታላችሁ? ከእህቴ ትዕግስት ልጀምር።
አዎ ጌች፣ እኛም እኔ በበኩሌ እንደ ማንኛውም ኢትዮጵያን የምወድና የኢትዮጵያን ከፍታ ማየት ከሚፈልጉት አንዷ ነኝ። የኢትዮጵያን ከፍታ በመፈለግም መንግስት ሲመጣ እንውጣ ሲሉን፣ እሺ ኢትዮጵያን ስሟን እያሞናሞነ እየጠራት እንዴት ነው መቃወም የሚቻለው ከሚለው አብረን ቁመናል። በኋላ ግን የምንፈልጋት ኢትዮጵያ ሳይሆን ጭራሽ የምትጠፋ ኢትዮጵያ እያየን ነው አሁን። ምክንያቱም እንዳልከው ማለት ነው፣ ሰው እየታረደ ባንዲራ እንኳን ዝቅ የማይልባት ሀገር፣ እንደ ዜጋ ከማንቆጠርባት ሀገር ላይ ሁነን ህፃናቶች ታርደው በጀምላ እየተቀበሩ እናት እያለቀሰች ሆዷን ተቀዳ ልጇ ሲወጣ፣ እኔ በእድሜም ትንሽ አይደለሁም እንዲህ አይነት የከፋ ጊዜ አይቼም ሰምቼም በህይወቴ አላቅምና እንደዛ እየተባለ እንደ መንግስት የማስተባበያ ቃል እንኳን የሌለው በቃ እንደ ሰውም ያልተቆጠርነ ህዝቦች ሁነን የኢትዮጵያ ደይ እያለ ብንጨፍር ይሄ የንቀት ጥግ ነው መስሎ የሚታየኝ ለእኔ ማለት ነው፣ እንደ አንዲት ኢትዮጵያዊት፣ እንደ አንዲት እናት። ምክንያቱም ሀገር ማለት ህዝቧ ነው፣ ህዝብ ማለት ደግሞ አገር ነው። ሁላችንም የተከባበርንባት ሀገር፣ ሁሉም እንደ ዜጋ የምቆጠርበት ሀገር ቢሆን ኢትዮጵያን ደይ ብለን ብናከብር ሁላችንም ለዚህ ደስታ በፍጹም ተቃዋሚዎች አይደለንም። ግን ኢትዮጵያ እንደ እየተባለ ሰው እየተቀበረ ሰው ጆኖሳይድ አማራ ጆኖሳይድ እየሆነ እናት ወገቧን አስራ ነገ ይደርስልኛል ልጄ ተምራ ታሳልፍልኛለች ወይም ያሳልፍልኛል ብሎ ነው አገራችን ልጁን በተስፋ ስንቅ ነው የሚያሳድገው። ያ የተስፋ ስንቅ ግን አዘቅት ውስጥ እየገባ እየተቀበረ ተማሪዎች በሰላም ወጠው የማይገቡባት ሀገር፣ ህፃናት ወጦ የማይጫወትበት ሀገር፣ ማህበረሰቡ በሀገሩ ላይ ስደተኛ ሁነን እንኳን በስርዓት ተከብረን ነው የምንኖረው፣ በህግ ተመርተን ነው የምንኖረው። ጭራሽ ህግ የሌለበት ሀገር ስለሆነ ኢትዮጵያ እንደ የሚባል እና መጨፈሩ ለእኔ ትርጉም የለውም። ትርጉም የሚኖረው እንደ ሀገር በአንድ ስንከፋ በአንድ ስንደሰት ደስ ይላል። ኢትዮጵያ የምትባል ሀገር አለችን፣ ለሁላችንም እናታችን ናት። ግን እኔ ሲከፋኝ ቴዲ ካላለቀሰ ካላዘነ ካላጽናናኝ ኢትዮጵያዊ ትርጉሙ የት ላይ ነው የሚለው በአእምሮዬ ላይ ሁልጊዜ ይመላለሳል እና እንደዛ ነው የተሰማኝ። አመሰግናለሁ አመሰግናለሁ ትዕግስት። ቴዎድሮስ ወደ አንተ ልምጣና እስኪ ይህንኑ ጥያቄ ሰፋ ያለ ሊያስኬደን ስለሚችል ከአንተ በኩል እንዴት እንደምታየው እንስማ። እሺ፣ አቶ ጌታቸው በጣም አመሰግናለሁ በድጋሚ። አዎ ግልጽ፣ ጥሩ እና ወቅታዊ የመወያያ ርዕስ ነው የመረጥከው። ምክንያቱም የአብይ ምንጣፍ ጎታቾች ይህንን የተሰጣቸውን የኢትዮጵያ ቀን የሚለውን በዓል በኒው ይርን አስታከው ለማክበር እየተዘጋጁ ነው ያሉት እና ይሄ እንደምገባኝ ያው ብዙ ጊዜ አብይ አፍ ላይ ያለችው ኢትዮጵያ ወይም በብልጽግናዎች አፍ ላይ ያለች ኢትዮጵያ ስላለች ያቺ ኢትዮጵያ አሁን እየከሰረ የመጣው የእነሱ የፖለቲካ አካሄድና የአብይ ተቀባይነት በጣም እየወደቀ በመሆኑ ይህንን ነገር ውጭ ያለውን ዲያስፖራ ስለ እናት ሀገሩ ኢትዮጵያ እንዲያስብ ለማድረግና ቀኑንም ኢትዮጵያ ቀን በሚል መርጠውለት የሰጡት ነው። ኢትዮጵያ አብሮ በጋራ እስከኖረ ድረስ ሁልጊዜም የእሱ ቀን ነው። ኢትዮጵያ ቀን የሚባለው ቀን ተለይቶ ሊሰጠው አይገባም። ምክንያቱም በሰላምና በበጎ ስራ ውስጥ ሆኖ ኢትዮጵያን የሚያከብረው በዓል ስለሆነ ይሄንን ለማድረግ ከመንግስት ታዞ በእቅድ ተነድፎ ከውጭ ካሉ ኤምባሲዎች ጋር በመነጋገር አገር ቤት ያሉ
ታዋቂ ናቸው በወቅቱ የምንላቸውን ዘፋኞች በማምጣት ይህን ዲያስፖራው ላይ የአብይ ቅቡልነት የቀዘቀዘውን ለማምከን ሆን ተብሎ ወደዚህ ኢትዮጵያ ቀን ተብለን እኛ እንድንጠራ በውጭ ያለው ዲያስፖራ እንዲጠራ እዚህ ደግሞ በብዛት ያሉ የአብይ አገልጋዮች ወይም የብልጽግና አገልጋዮች በብዛት ይሄንን ቀን ሰላም እንዳለ ኢትዮጵያ ውስጥ ምንም አይነት ኢትዮጵያዊ ተደስቶ እንዳለ አድርገው በጭፈራ እንዲከበር ጥሪ አድርገዋል። ይሄ ኢትዮጵያ ቀን የሚለው አካሄዱ ትክክል እንዳልመሰለን እኛ እንደ አንድ ኢትዮጵያዊ ሰዎች እያለቁና በብዙ ሺዎች ጄኖሳይድ እየተፈጸመባቸው ለዛ ሀዘን ሲገባን አሁንም ደግሞ በወቅታዊ ጉዳይ ላይ ሰሜን ኢትዮጵያ በጦርነት እየደቀቀ ባለበት ሰዎች እየሞቱ ባለበት ጦርነት ውስጥ ሆነን ለዛ መፍትሄ የምንነጋገርበት ወቅት እንጂ የኢትዮጵያ ቀን ተብሎ ወደ ዳንኪራ የምንሄድበት አካሄድ ትክክል ስላልሆነ ይሄ የዶክተር አብይን ወይም የብልጽግናው መሪን ቅቡልነት በውጭ እየቀዘቀዘ የመጣውን እንደገና ለማነሳሳት ህዝቡን ከሱ ጎን ለማሰለፍ የእሱ ውታ አፍነካዮች እንዲያዘጋጁ ታዘው እያደረጉ ያሉት ጉዳይ ስለሆነ በአካባቢያችንም ይህን ለማድረግ በመጪው ቅዳሜ ዝግጅት እየተደረገ ነው። እንግዲህ ኢትዮጵያውያን ለመሪ የቆሙ እውነተኛ ኢትዮጵያውያን ይህን ጉዳይ መመልከት አለባቸው የሚል ግምት አለን። አመሰግናለሁ ጌች። እሺ፣ ወደዛ እመጣለሁ። ስፔሲፊክ ወደሆነው ወደ ኮሎራዶ ጉዳይ እመጣለሁ። ነገር ግን አንድ ጥያቄ በጣም ለቤተሰቦቻችን ግልጽ እንዲሆን፣ የኢትዮጵያ ቀን ተብሎ ግን በአንድነት ኢትዮጵያዊ ቢሰባሰብ መልካም አይደለም ወይ? ችግር አለው? እስኪ ይህን ክሊር አድርግልኝ። ኢትዮጵያ ቀን ብለን የምናደርገው ነገር ኢትዮጵያ አሁን ሁሉንም ልጆቿን በእኩልነት ዓይን እያየች ያለች ኢትዮጵያ ካለች ምንም አይደለም። ቅድም እንደተናገርኩት ሁልጊዜም ኢትዮጵያችን ቀን ይኖራታል። ኢትዮጵያዊ ነን፣ ስማችንም ልዩን እንትናችንም ራሱ ኢትዮጵያ የሚለውን ስም ስለተሸከምን ሁልጊዜም ቀናችን ነው። ግን አሁን ኢትዮጵያ ውስጥ ባለው መጥፎ አካሄድና ሰዎች በእስር ቤት አሉ፣ በተለያዩ ቦታ በችግር ውስጥ አሉ። እነዛን ሰዎች ማሰብ ነው የሚገባን። ታይሙና ወቅቱ አልተጣጣመም። የኢትዮጵያ ቀን ብለን ልናከብረው የምንችል ግማሹ አዝኖ ተኮራምቶ እቺ ኢትዮጵያ ባልኖርባትም ብሎ የሚሰደድባት፣ እቺ ኢትዮጵያ እየገደለችኝ ነው ብሎ የሚያለቅስባት ኢትዮጵያ ናት ያለችው። አሁን ኢትዮጵያ ውስጥ ህዝቡ በዛ ሁኔታ ነው ያለ። ያንን ለማሰብ አይምሮም ያለው ስለማይመስለን የአንድነት ቀን እንዲሆን እንመኛለን። ትክክልም ነው፣ መደረግም አለበት። ግን ምን አይነት አንድነት፣ ምን አይነት ኢትዮጵያዊ ቀን ነው የምናከብረው የሚለው ነው ትንሽ ያሳሰበን። ደግሞ የተገናኘበት ወቅት አዲስ ዓመትን አስመልክቶ ነው። ይህ አዲስ ዓመት ለብቻችን ለኢትዮጵያውያን ልዩ ሆኖ የተሰጠን አዲስ ዓመት ነው። ካላንደሩም ይለያያል፣ የቀን አቆጣጠሩም ይለያያል፣ ዓመተ ምሕረትም የምንሄደው ይለያያል ከዓለም ህዝብ ጋር ማለቴ ነው። ስለዚህ ያ የኛ ልዩ ቀን ነው። ግን እነሱ ያንን ለፖለቲካ ስራ ለመጠቀም ስለሚፈልጉ ህዝቡ እየተጎዳ እየተሰቃየ፣ እኛ ከጉፋን ጎን ቆመን ለሚያለቅሰው ህዝባችን ድምፅ የምንሆንበት እንጂ የኢትዮጵያ ቀን ወቅቱን ጠብቆ አልመጣም ነው የእኛ ተቃውሞ። ልዩነት የለውም። አመሰግናለሁ። አመሰግናለሁ። ትዕግስት፣ ወደ አንቺ ልምጣና በእናንተ አሁን ይሄ የማህበረሰቡ አስተባባሪዎች እንዲሁም የታስክ ፎርስ ባልደራስ የአማራውን ኮሚኒቲ በመሆን ኮሚኒቲ ነው ያልኩት በመሆን የኢትዮጵያ አንድነት ቀን በሚል ዝግጅት ነበራችሁ። ምናልባት ቴክኒክ ክፍላችን ፎቶግራፎችን ያሳየናል። በዚህ የአንድነት ቀን ዝግጅት ዓላማው ምን ነበር? የተለያዩ እንትኖች ፎቶግራፎች እንመለከታለን። ዓላማና ግቡ ምን ነበር? ሀሳቡ ሲጠነሰስ ሲደረግም አካሄዱ ምን ይመስል ነበር? ትዕግስት፣ ከአንቺ ልጀምር። እሺ፣ ዓላማው አንድና አንድ ነው።
ፍጹም ኢትዮጵያዊ፣ ሁሉንም በእኩልነት የሚያይ አድሎ የሌለበት ከፋኝ የሚባል ነበር ድሮ እንትን የምንለው እና ከፋኝ ብለን ምክንያቱም አንደኛው እየተጉላላ፣ አንደኛው እያለቀሰ፣ አንደኛው የሚስቅባት፣ አንደኛው እየሞተ፣ አንደኛው የሚድንባት ሀገር ስላለችን ይቺ ሀገራችን እኩል በእኩልነት እንዳንድ ዜጋ ሁሉም የሚከበርበት ብለን ነው ያዘጋጀ ነው። ምክንያቱም ወንድሞቻችን እየተሳደዱ ነው፣ እየሞቱ ነው። ኢትዮጵያዊ ናቸው። ኢትዮጵያዊ ከሆኑ ደግሞ እንደ ሌሎቹ ኢትዮጵያዊ ነፃነት የላቸውም። በዛ ላይ ደግሞ ወንድሞቻችን እየሞቱ ነው እንዳለው በሰሜኗ ኢትዮጵያ በሀገራችሁ ላይ መኖር አትችሉም ተብለው ከቤታቸው እየተገባ ሕፃናት እየተደፈረ እየተገደለ እየተጣለ አዛውንት እየተገደለ ቤተ ክርስቲያናችን እየተዘረፈ ጥርሳችን እየጠፋ ነው። ያንን የሚከላከለውን ኃይል ደግሞ አንተ እየተባለ በማንነቱ እየተወገደ ስለሆነ ይህችንን ኢትዮጵያ ሁላችንም የምንወዳት ኢትዮጵያ ወይም ደግሞ በአብዛኛው የሚወዳትን ኢትዮጵያ ለማግኘት የአንድነት ቀን ብለን ያከበርነው የእንደዚህ አይነቱን መንፈስ አንግበን ነው። እናመሰግናለን። አመሰግናለሁ። ቴዲ፣ ወደ አንተ ልምጣ። ይሄንኑ ጥያቄ ነው የምደግመው። የኢትዮጵያ አንድነት ቀን ተብሎ በእናንተ አስተባባሪነት ይሄ ዝግጅት ሲከበር፣ አሁን እህቴ ትዕግስት ገልጸዋለች። በዛ ላይ የምትጨምረውን ሀሳብ ከአንተ ልስማና ወደሚቀጥለው ጥያቄ እሄዳለሁ። እሺ፣ አዎ፣ ልክ ነው። የአንድነት ቀን የሚለውን የመረጥ ነው። ኢትዮጵያን አንድነት ያስፈልገናል። በጣም በተለያየ ዘርፍ ተበታትነናል። አገር ቤት ያሉትም ተበታትነዋል ማለት ይቻላል። ምክንያቱም የዘር ፖለቲካው ስለበታተነን አንተ እዚያ አትኖርም፣ አንደኛው እዛ አይኖርም እየተባለ ሁላችንም በምናውቀው መልኩ አሁን በወለጋ አካባቢ ያሉ አገሬ ነው ኢትዮጵያ ናት፣ ኢትዮጵያውን እነሱ የሰጡት ኢትዮጵያ የምትባለውን ስም የያዙ ሰዎች ዘራቸውን ሳያውቁ ቢያውቁም አገሬ ነው ብለው ከሄዱበት ቦታ እየተፈናቀሉ መድረሻ አጥተዋል። እና ይሄ መድረሻ ያጠን እስቲ ይብቃ የአንድነት ቀን ብለን እኛ እነሱ ኢትዮጵያ ቀን ተብሎ የመጣውን ነገር አትሊስት መስማማቱ ይቀድማል። መጀመሪያ አልተስማማንበትም፣ አንድ ላይ አልቆምንም። ለወደፊት ራዕይ እንዲሆን ለሚቀጥለው ዓመት ደግሞ መልካም ነገር እንዲገጥመን ያለውን ችግር እየተነጋገርን እዚህ በውጭም የምንኖር ኢትዮጵያውያን አንድ አካል ስለሆንን አገር ቤት ካሉ ቤተሰቦቻችን ጋር እንደገና ደግሞ እኛ የተሻለ ፕራይቬሲ ስላለን ፖለቲካውም ስለማይገድበን እዚህ ያለው ዲሞክራሲም እኛን ስለማይገድበን ማድረግ የምንችለው ነገር እስቲ መሰባሰብ ከቻለ ኢትዮጵያዊው ለሚቀጥለው ዓመት ውሽ ያርግ፣ አብረን ሆነን ፍጹም ወንድማማችነት፣ ፍጹም አብሮነት ያለው ኢትዮጵያዊ እንድንሆን ምንድን ነው የሚያስፈልገን? ምንድን ነው ጎሎን? አገር ቤት ያሉትም እኛ ነጸብራቅ ነን ብለን እናስባለን። ምክንያቱም እዛ ያለ የታፈነ ህዝብ ብዙውን ነገር የሚሰራውን የፖለቲካ ነገር በቅጡ እንኳን የማያውቅ ብዙ አሁን ቪዲዮዎችን ስመለከት ወደ ገጠር ተካሄዶ አንድ ገበሬ ሲጠየቅ አሁን ያለውን እንኳን እየገዙት ያሉትን ሰዎች እንኳን ለይቶ ታዋቂ ሰዎችን እንኳን የማያውቅ ህዝብ ነው በሀገሩ እንዳይኖር እየተደረገ ያለው እና ልዩነታችን ቀንሰን በአንድነት ቀን ወደፊት ለምን ይደረጋል የሚለውን እዚህ ብንነጋገር ወዴት የሄደች ነው አገሪቱ ከሚልና ፍጹም ወንድማማችነት፣ ፍጹም አብሮነት የሆነ ቀን እንዲሆንልን ራዕዩ ደግሞ ቀጣዩ ዓመትም በእንደዚህ አይነት በተበላሸ አካሄድ እዚህም ሆነን ተለያይተናል። አንድ ጥቅስ ጽፍ ያለው አንለያይም የሚል ነገር አስፍሬ ያለው ዛሬ። ምክንያቱም ማንለያይበት ምክንያቶች የሚያስተሳስሩን በጣም ብዙ ነገሮች አሉ። ህዝቡ ውስጥ ሲገባ በጣም የሚያገናኙ እምነቱም፣ ባህሉም፣ ሁሉ ነገር ደማችን የተሳሰረ ስለሆነ በአንድነት እስቲ ይሰሙን ከሆነ ከኢትዮጵያ ቀን መቅደም ያለበት አንድነታችን ነው
ከሚል ነው ጌች ይህንን ቀን ለማሰብ የሞከር ነው። አመሰግናለሁ ቴዎድሮስ። ከመመለሴ በፊት አንዳንድ ነገሮች ክሊር እየሆኑ እንዲሄዱ ነው። አሁን ወለጋን ስታነሳ በዘራቸው ዘራቸውንም ሳያውቁ የተባለው ክሊር እናድርገው። የማን ዘር ነው እየተጠቃ ያለው? ዘሩንም የማያውቅ ያለ አይመስለኝም። እና ይህን ግልጽ በሆነ ብንነጋገር። እሺ፣ በጣም ያስፈልጋል ክሌር ማድረግ። ለማለት የፈለግኩት በወቅቱ እንግዲህ እነዚህ ሰዎች ስፔሻሊ ከአማራው ከሰሜን ኢትዮጵያ ወደዛ አካባቢ አገሬ ነው ብለው ነው ዘሬ ነው ብለው ሳይሆን አገሬ ነው ብለው በአገራቸው አባቶቻቸው ወደ ሰሩት ሀገር ኤኒ ዳይሬክሽን ይኖራል። አማራው በፈለገው ዳይሬክሽን ምንም ልዩነት የለም። ሲሄዱ ከዚህ ዘር ነኝ እዛ ያለውን ዘር ላጠቃ ነው ብለው አልሄዱም። የሄዱት ያንን የዘር ጉዳይ ሳያነሱት ለዛም አንክሮ ሰጥተው በዛ እንደመጡ አሳውቀው ሳይሆን ኢትዮጵያን ብለው ነው የሄዱት። ግን እየተጠቁ ያሉት አሁን አንተም እንዳልከው በዘራቸው ነው ውጡ የሚባሉት፣ ለዛውም አማራዎች ናቸው። ያ እንዲታወቅ ፈልጋለሁ። ግን ሰፈራ ወይም ወደ ሀገራቸው ሰርቶ ለመኖር በሚሄዱ ጊዜ ኢትዮጵያዊ ሆነው ነው የሄዱት። አማራ ነኝ እዛ መጣው ብሎ አልሄዱም። ያንን ለማስቀመጥ ነው። በቀጥታ ይሄ ክሊር መሆን አለበት። ከሌላም ቦታ ሰዎች ሄደዋል፣ በየቦታው ሄደዋል፣ ሄደው ሰፍረዋል። ይሄ ምንም ጥያቄ የለውም። ትግራዮችም ሄደው ሰፍረዋል በዛ ቦታ፣ ሌሎችም ግን ሁሉም ሲሄዱ ኢትዮጵያ የራሳችን ናት፣ ኢትዮጵያ አገራችን ናት፣ ሁሉም ቦታ ሰርተን መኖር እንችላለን፣ ወልደን ከብደን ሀብት አፍርተን እንኖራለን ብለው በነፃነት ነው የሄዱት። ያን ጊዜ ኮሽን የለም። አሁን ኮሽኑ ስመጣ ማናችሁ ወደሚለው ነገር ተመቶ መጤ የሚለው ነገር መቶባቸው አደጋውን የሚቀበሉት በትክክል በብሔራቸው በዘራቸው ነው። የተፈጸመባቸውም ጆኖሳይድ ነው ብለን ነው የምናምነው። አመሰግናለሁ። ትዕግስት፣ ወደ አንቺ ልመለስና ይህንኑ ጉዳይ እንዴት ነው የምታየው? ኢትዮጵያ ውስጥ ለመሆኑ በተለይ የአማራው ማህበረሰብ መጤ ሊባልበት የሚገባ ቦታ አለ ወይ? ራሱ ባቀናው ሀገር ከዛ ጋር እያይዘሽ ሰፈራስ የሚባል ነገር አለ ወይ? ሰው በሀገሩ የትም እዚህ እናንተ እንግዲህ ብዙ ኖራችኋል፣ የትኛውም የተለያየ ቦታ ኖራችሁ ሊሆን ይችላል። የትኛውም ቦታ ስትሄዱ የምትጠየቁት ነገር የለም ወይም ከዚህ ስቴት ውጡ የሚባል ነገር የለም። እና እስኪ ከዛ ጋር በማስተያየት ትንሽ ሀሳብ ስጭን። እሺ፣ አመሰግናለሁ። አዎ፣ እኛ እኔ በስደት ስኖር አንድ ቀንም ተጠይቄ አላቅም። በቋንቋዬ ወይም ከየት ሀገር እንደመጣው ተጠይቄ አላቅም። በስደት በነፃነት ነው የምንኖረው፣ በሰው ሀገር ማለት ነው። አማራ ግን በገዛ ሀገሩ ድንጋይ ፈልጦ ውሃ ተሸክሞ ስልጣኔን ባሰፈረ በሀገሩ ላይ ካሳ ሲገባው አንቱ መባል ሲገባው በቦታው ኢትዮጵያን ባቀናት ማለት ነው። በባዶ እግሩ እየሄደ ነው፣ በባዶ እግራቸው እየሄዱ ማለት ነው። ለምሳሌ ከራሴ ነው የምጀምርልህ። እኔ አባቴ የገጠር ልጅ ነኝ፣ ገጠር ነው የተወለድኩት። አባቴ ያወረሰኝ ሀገሬን ነው። በባዶ እግራችን ነው ያደግነው። አማራ ነኝ፣ አዎ። በባዶ እግሬ እየሄድኩኝ በባዶ እግሬ እያደግኩኝ ሀገሬ ለሀገሬ መሞት እንዳለብኝና ለክብሯ መሰዋት እንዳለብኝ ነው ያደግኩት እንጂ አማራ ከሰው የበለጠ ህይወትም አልነበረውም። እኔ ተወልጄ ሳድግ አማራ ከሰው የበለጠ ህይወት ኑሮም አልኖረም። ግን አገር ስለጠበቀ አገር ስላስከበረ ይባረራል፣ ይገደላል። አገሩ ኢትዮጵያ ነው፣ አማራ ሌላ አገር የለውም። ለምሳሌ የተወለድኩበት ቦታ ጠረፍ ነው። ያን ጠረፍ እንኳን ከሌላ ከውጭ ኃይል ጋር እንኳን አራሹ ገበሬ ጠላት ሲመጣበት ግብርናውን ትቶ ጠላት ይከላከላል። ጠላቱ ሲያርፍለት አርሶ ምርት አድርጎ ለኢትዮጵያ ህዝብ ያከፋፍላል ማለት ነው። ይህን የመሰለ ወርቅ የሆነ ህዝብ ገዳይ ነህ ተብሎ መሳደድ ለእኔ ህመም ነው፣ ወይም ደግሞ ኢትዮጵያን እወዳታለሁ ለሚል ማህበረሰብ ማለት ነው። አማራ ክፉም አይደለም። አማራ በጣም መልካም ደግ ህዝብ ነው። አሁን እንኳን እየገደሉት ከቤቱ ገብተው ያለ የሌለውን ነገር እየዘረፉት እንኳን
ተርበው ሲመጡ እንኳን የራሱን ምግብ ትቶ የሚያጎርስ ነው። ስናድግም አልጋ እንግዳ ከመጣ ከሌላ ሀገር ከትግራይም ሆነ ከየትም ቦታ ሲመጣ እኛ አልጋ መሬት ላይ ተኝተን እንግዳ አልጋ ላይ ነው የሚተኛ። ይሄን የመሰለ ሕዝብ አሁን እንኳን እየሞተ እንኳን ይሄን ደግነቱን ወደኋላ አልተወውም። እና አዎ አማራ ደፍነትሊ ጆነሳይድ እየሆነ ነው፣ ደፍነትሊ እየተሳደደ ነው። ምንም ጥርጥር የሌለው ነገር ነው። እያለቅን ነው። ወለጋ ሀገሩ ነው። ኢትዮጵያ የሄደው ስደተኛ ወይም ደግሞ ምንድነው ያልከው ጥገኛ ሆኖ አይደለም የሄደው፣ አገሩ ነው። በረሃ የነበረ አገር ነው። ሂዶ አልምቶታል። ያንን ያደረገው መንግስት ገንዘብ ሰጦት አይደለም። ያንን ያደረገው ወይም ከወለጋ ማህበረሰብ ገንዘብ ተቀብሎ አይደለም። በራሱ ኮትኩቶ፣ ትራክተር የለውም፣ በእጁ ነው ቆፍሮ ዘርቶ ህይወቱን ልጆቹን ያሳደገው አገሪቱንም የእንትን የመሰረታት ማለት ነው። እና በአገሩ ላይ ለምንድን ነው የሚሳደደው? የት ነው የአማራ አገር? አገር ባቀና ሲቸግር ገበሬ ለሚሆን፣ ሲቸግር ወታደር ለሚሆን፣ ሲቸግር ሀገሩን ለሚወድ ህዝብ ለምንድን ነው የሚሳደደው? ለምንድን ነው የሚገደለው? እና በጣም ነው የሚያመን ልንገርህ። ኢትዮጵያ አዎ ኢትዮጵያን እንወዳታለን። ኢትዮጵያዊነታችንን ማንም አይነፍገንም። ምክንያቱም ከኢትዮጵያ በፊት ህይወቴን ብሎ የሰዋላት አባት አለን። በዛ መርሃ ግብር ነው የምንጓዘው። ያ እስከሆነ ድረስ ደግሞ ኢትዮጵያዊነታችን አማራነታችን ይከበር ነው የምንለው። አሁን የምንጠይቀው ጥያቄ ማለት ነው፣ የትም ቦታ ሂደን የመኖር መብት አለን። ምክንያቱም ሀገራችን ነው። የሰው ገንዘብ አልነካንም፣ ባንክ አልዘረፈም። አማራ ባንክ አይዘርፍም። እየተቸገረ የራሱን ገንዘብ ነው የሚሰጠው። ስንቅ የሚያቀብለው ከራሱ ከኪሱ ነው። ባንክ አይዘርፍም። ባንክ የሚዘርፈው ተቀምጦ ሀገርን ያስከበረ ለሀገር መከላከያ ደጀን የሆነን ፋኖ ማሳደድ፣ ይሄ የእውነት ከበሽታም በሽታ የበታችነት ስሜት እየተሰማቸው ካልሆነ በቀር ምኑ ነው የሚነቀፈው? ፋኖ ህዝብ የህዝብ መከታ ነው። ፋኖ ቀምቶ በልቷል። ፋኖ ከሰው ቦታ ሂዶ ሬፕ አድርጓል። ፋኖ ከሰው ቦታ ሂዶ የኔ ቦታ ነው ብሏል። አገሩን ሊደፍር የመጣን ጠላት ባንዳን ነው አይደለም የተዋጋ? መከበር ሲገባው ለምንድን ነው የሚሳደደው? ለምንድን ነው የሚታሰረው? ከዛ ደግሞ ከሚታሰሩት እነ ተመስገን ደሳለኝ ምን አደረገ? ይህን ያህል ስቃይ የሚወርድበት ጽሁፍ ነው የጻፈው። የታየውን ነው የተናገረ። እውነቱን ነው የተናገረ። ኢትዮጵያ ላይ ያለው የምድር ላይ ሲኦል ነው ያለው። እሺ፣ ለአማራ ህዝብ የምድር ላይ ሲኦል ነው እንደ ሰው። ያም ሁኖ እንኳን አገር የኢትዮጵያ አይደለችም አይልም። እንደዛ እስከ ዕለተ ትንፋሻችን ድረስ ኢትዮጵያ ነን የምንለው፣ ምክንያቱም ኢትዮጵያን ማንም አልሰጠንም። እኛ ነን ያደረግናት፣ ኢትዮጵያ ያደረግናት። ስለዚህ በኢትዮጵያዊነታችን አንደራደርም፣ በአማራነታችን ደግሞ ልንከበር ይገባል። አመሰግናለሁ። አመሰግናለሁ ትዕግስት ታያቸው። እንግዲህ የኢትዮጵያ ቀን ስንል አንዱን እያጠፋን ነው ወይ የሚለው ጥያቄ ውስጥ ያስገባናል። ይሄ ኢትዮጵያ ማለት ሁሉም እስከሆነ ድረስ ወደ አንተ ልምጣ ቴዎድሮስ። እንግዲህ ያው የቤተሰቦቻችን ጥያቄ ሆኖ ሊቀርብ ይችላል። ቅድም በመግቢያ ላይ ስታስተዋውቀን ራስህን በኮሎራዶ የባልደራስም ተጠሪ ነህ እና አንዳንድ ሰው አሁን ይጠይቃል፣ እስክንድር ነጋ እንዴት ነው? ደህና ነው ወይ? የት ነው ያለው? የሚል ጥያቄዎች ሳይቀርቡልህ አይቀሩም። ለአንተም ይህን ነካ አድርገህልኝ ታልፋለህ። ከዛ ጋር ተያይዞ ግን አሁን መግለጥ አለብን እውነት የሆኑ ነገሮችን ሁሉ እየሸፋፈን ማለፍ የለብንም። እና አሁን ይሄ የኢትዮጵያ ቀን በሚለው ጀርባ ቅድም እንደጠቀስኩት የስልጣን መያዣ ዱላ ሆና አገልግላለች። እንደገና ደግሞ ሕዝቡን የማታለያ የማወናበጃ መፈክር ሆና ቆይታለች። ሲፈልግ የኢትዮጵያን ባንዲራ የለበሰ ይደበደባል፣ ይታሰራል። በእምነቱም ከበሮ ላይ እንኳ ካሰረ ፍታ ይባላል። እንደዚህ አይነት ነገሮችን በብዛት አይተናል በሀገራችንም። እና አሁን እዚሁ ኮሎራዶ ተከብሯል የአንድነት ቀን ተብሎ፣ አሁን ሌላ የሚከበር አለ መሰለኝ፣ ወደ ዝርዝሩ አንገባም። ነገር ግን እነዚህ ሰዎች እነማን ናቸው? ዝግጅት ውስጥ ምን ይመስላል? ከአሁኑ ጊዜ ጋር ሲተያይ እንዴት ነው የምናየው? ይህን ገልጠን ማውጣት ያለብን ይመስለኛል። በጣም ጥሩ ጌታቸው። ምንድነው በአቶ እስክንድር
ዙሪያ አቶ እስክንድር መልእክት ጥሎ ነው ለባልደራስ ያለውን የእሱን ቀጣይ ጉዞ በግልጽ አሁን ባያሳውቅም ከድርጅቱ እንደተሰናበተ ሁላችንም ሰምተናል። ትግሉ ግን እንደዚህ ሲባል ትግሉ ቆመ ማለት አይደለም። ለባልደራስም መልካም ምኞቱን በስነ ስርዓቱ እሱ ወዳሰበበት እንዲደርስ እንዲጠነከር ምኞቱን አስቀምጦ አዲስ አይነት አካሄድ መርጦ ሊሆን ይችላል ብዬ ነው ማስበው። እንደ ድርጅት እኔ ዲቴል ወዴት ሄደ ወደዚህ ሄደ እዚህ ነው ግን ሙሉ ጤናማ በመንግስት እንዳልታፈነ እንዳለ አውቃለሁ። በቀጣይ አቶ እስክንድር ራሱን የሚገልጽበት ሁኔታ እስከመጣ አባላትም ሆነን ደጋፊዎች ባለንበት ጽኑ ሰው ነው። ስለዚህ የመር ሰው ነው። እኛም ጸንተን መጠበቅ አለብን። ከሱ የሚመጡትን ለውጦችም ሆኑ አቅጣጫዎች እስከምናገኝ በዓላማው እስካመን ድረስ ይህንን ነው ልል የሚችለው። ጸንተን መጠበቅ አለብን። በአቶ እስክንድር ዙሪያ ያለው ይሄ ነው። በጣም ሰላማዊና ጥሩ በሆነ ሁኔታ እንዳለ እረዳለሁ። ቀጣይ በኢትዮጵያ ቀን ዙሪያ ምን እየተሰራ ነው ብለው ላልከው ያው ቅድምም ነካክቼልሃለሁ። ይሄ የኢትዮጵያ ቀን የዶክተር አብይን ወይም የብልጽግናን በውጪ የወደቀውን የህዝበኝነት እንትን እያጣ መጥቷል። በተለያዩ ምክንያቶች ደጋግሞ በሚዋሻቸው ውሸቶች ትላንት የተናገረውን ዛሬ በማይደግምበት ሁኔታ ላይ ስላለ ህዝቡ ከቀን ቀን አገር ውስጥም ያለው በውጭም ያለው ሁኔታዎችን በመረዳት የእሱ ቅቡልነት እየወደቀ ነው ያለው። ስለዚህ ይህንን ለማጠናከር እንደተባለው የግድ ኢትዮጵያ የምትባለውን ስም ተይዞ ወደዚህ ተመጥቷል። ከዚህ ደግሞ የሚፈለገው አጠቃላይ ኢንቨስተሮች መሬት ሊቀበሉ የተዘጋጁ እንዲመለመሉ ይፈለጋል። ይሄ በኤምባሲ በቀጥታ ከደረሰን እንትን ሁን ተብሎ እንዲደረግ ተጋብዟል። በተለያዩ የመንግስት ዩቱበሮች፣ ተከፋይ ዩቱበሮች ይህንን ነገር በደንብ ቀስቅሰው ወደዚህ ስራ ገብተዋል። ይሄ የእሱን የዶክተር አብይን ወይም የብልጽግናን እየወደቀ ያለውን ተቀባይነት ለማንሳት ቀጣዩ ጥረታቸው ነው። ከዚህ በፊትም እንደዚህ አይነት ነገር ተደርጓል። በየስቴቱ ኮሚኒቲዎችን መያዝ እንደ አማራጭ ተወስዶ ወይም እንደ ሰክሰስ ተይዞ ለመንግስት እንዲሰሩ አምባሳደሮቹ ሁላችሁም እንደምታውቁት በየስቴቱ እየዞሩ ኢትዮጵያ ብለው ይመጣሉ። የኢትዮጵያ አምባሳደር ተብለው ይመጣሉ። ግን የዘር ድርጅቶችን እየሰበሰቡ ሰርተፊኬት እየሰጡ እንዲቀጥሉበት እያደረጉ እያበረታቱ እራት እየጋበዙ አብረዋቸው የሆኑ እዚህ ከተማ እንኳን የማናቃቸው ስማቸውንም ሰምተን የማናቃቸው እንዲሰባሰቡ ተወካዮቻቸው መጥተው ሰርተፊኬት እንዲቀበሉ የተደረገበት ነገር አለ። ይሄ የፖለቲካውን እንትን ለመያዝ ነው። እኛ ዲያስፖራው በአጠቃላይ አገር ውስጥ ያለው ነገር ስለከፋው ነው ወደ ውጭ ወጥቶ በተለያዩ ምክንያቶች እየኖረ ያለው። ይሄ የኢትዮጵያ ኮሚኒቲ የሚባለው ሀሳብም ሆነ ተቋም ሊሆን የሚችለው የስደተኛው ኢትዮጵያዊ ድምፅ መሆን ነው የሚገባው። አገር ቤት ላሉትም እዚህም በውጭ ላለን ኢትዮጵያውያን በልጆቻችን ዙሪያ በራሳችን ህይወት ዙሪያ ሊገጥመን በሚችሉ ነገሮች ኮሚኒቲ እንደ አንድ ደጀን ሆኖ ሁሉንም ያላድሎ ሊያስተናግድ የሚችልበት ነገር መሆናል። በቀጥታ የፖለቲካ ማስፈጸሚያ ሆኖ በውጭ ያሉት ኮሚኒቲዎች ጠቅላላ በዚህ አይነት ቀመር ተይዘዋል። ይሄ ዛሬ አይደለም የተጀመረው፣ ህወሓትም ስታደርገው የነበረው ጉዳይ ነው። ኮሚኒቲዎችን በመያዝ በማዳከም የራሷን ፍላጎት እንዲከናወን ታደርጋለች። ያ አልሳካም ሲባል አሁን በብዙ ጥረት ኢትዮጵያውያን ኖ ይሄ የስደተኞች የጋራ ቤት ነው የመጣ ነው ከፍቶን ነው
ኢትዮጵያ ውስጥ መኖር ስላልቻልን ነው የመጣ ነው። እዚህም ደግሞ መተን እንደገና መንግስት የሚሰጠንን አጀንዳ ይዘን ህዝቡን ማደናገር የለብንም የሚል አቋም ተይዞ ነፃ ይሁን ድምፅ ለኢትዮጵያውያን፣ ለሚሰቃዩ ኢትዮጵያውያን ቅድም እህቴ ትግስት እንደተናገረችው እንደ ተመስገን አይነት በብዕራቸው ብቻ የሚሞግቱ እንደ አቶ ታዲዮስ አይነት ያል በብዕራቸው የሚሞግቱ እውነተኛ ሰዎች ዛሬ ፍትህ አጥተው በሚንገላቱበት ሰዓት የፍትህ አባት ተመስገን፣ የፍትህ መጽሔት ባለቤት ተመስገን ፍርድ ፈልጎ ፍትህ እያጣ እየተጎሳቆለ ያለ የኢትዮጵያ ህዝብ ታፍኛለሁ ልናገር አልችልም ብልም እኛ ህሊናችን ስለማያስተኛን ለሱ ድምፅ መሆን እንችላለን የሚለው ከኮሚኒቲው ነው መጀመር አለ። ኮሚኒቲው የሚሰራ ቢሆን ህዝቡን አስተባብሮ ለነዚህ ሰዎች ድምፅ መሆን አለ። እኛ ፈርተነው የመጣነውን በደል ነው እነሱ ፊት ለፊት እየተጋፈጡ እየጻፉም እየተናገሩም ያሉ እና ይሄንን ነው ኮሚኒቲው ማድረግ የሚገባው የነበረው። ግን ኮሚኒቲው ለመንግስት ቅጥረኛ በመሆን ያንን ጉዳይ አስፈጻሚ ሆኖ ከኤምባሲ ሰዎች መልእክት እየተቀበሉ አብሮ በመስራት ላይ ነው ያሉት። ይሄ ምንም ጥርጥር የለውም። ማናቸው ምናምን ላልከኝ በኮሎራዶ የተለያዩ የኮሚኒቲ አባል የተመረጡ አሉ። የተመረጡት 2008 ነው የተመረጡት። እስካሁን ድረስ በዛው ቦታ ላይ ነው፣ አይቀየርም። ምንም አይነት ምርጫ አያደርጉም። ማህበረሰባችንም ለምን ብሎ አይጠይቅም። አዶኖ ምን አይነት ልምድ ይዘን እንደመጣን ከሀገራችን አላቅም። በዲሞክራሲ የምትተዳደር ሀገር ውስጥ ነው ያለ ነው፣ ነፃነት ያለበት ሀገር ውስጥ ነው ያለ ነው። አንድ ሰው ተመርጦ በቀጥታ ተርም ይኖረዋል። በተርሙ እንኳን ተመርጦ ያን ተርሙን ሲጨርስ ልቀቅ እንጂ የማይል ማህበረሰብ ውስጥ ሆነን ይህንን ኤክሰርሳይዝ ማድረግ ስለማንችል ጥቂት ሰዎች ይጠይቃሉ። ጥቂት ሰዎችም በቲፎዞ እንዲታፈኑ ይደረጋል። አሁን በኮሎራዶ ያለው የኢትዮጵያ ኮሚኒቲ ሙሉ ለሙሉ ሶኮል የሚጠራ አለ። ኦሮሙማ በሚለው የብልጽግና ሰዎች ናቸው። እና ይሄ አግባብነት የለውም በምንም ተአምር፣ ትክክልም አይደለም። የብልጽግናው ስርዓት በቤተ ክርስቲያኖችም እጁን አስገብቷል፣ በኮሚኒቲዎችም እጁን አስገብቷል፣ በእድሮች ውስጥም እጁን አስገብቷል። ሁሉም በዚህ ነገር ውስጥ እየተዳሰሰ ስላለ እውነት የሚናገሩ ሰዎች እንደ ጠላት ነው የምንታየው። ስለዚህ ይሄ አካሄድ ከወዲሁ ማስቆም ካልቻልን በነፃ አገር ነው ብለን ተሰደን ወደምንኖርበት ሀገር የመጣንበት ሀገር ሁሉም ፕሪቪሌጅ ሰጥተውን ሲያበቁ እኛ ግን የራሳችንን መፍት ኤክሰርሳይስ አድርገን መጠቀም ባለመቻላችን በራሳችን ምንጣፍ ጎታቾች እየተጠቃን ልጆቻችንም በእንደዚህ አይነት በተጽዕኖ ውስጥ እንዲሄዱ አድርገን ቀጣዩ የእነሱ ዕጣ ፈንታ የሚሆነው እንደዚህ አይነት አድርባይ የሆኑ ሰዎች በሁለት ቦታ የሚኖሩ ነው ምላቸው። ሁለት ቦታ የሚኖሩ ኢትዮጵያም ሲያመች ይኖሩባታል፣ ሲከፋ ወጥተው ደግሞ እዚህ የሚቆሙበት ሁለት ቦታ የሚኖሩ ሰዎች ያሉበት ዲያስፖራ ነው ያለው። ይሄ ዲያስፖራ ነቅቶ ለህዝቡ ለወገኑ ድምፅ የሚሆን ኮሚኒቲ እንዲቋቋም ጥረት ማድረግ አለበት በየቦታው። ምክንያቱም በቀጥታ ፖለቲከኞች ህዝብን ማግኘት የሚችሉት በቸርች ቦታ በቸርቾች እና በኮሚኒቲ ማህበራት አማካኝነት ነው የሚያደርጉት። እና በጣም የሚያሳዝነው ይህንን ነገር ከወዲሁ ታግለን ማስቆም ስንችል ነፃ ሆነን ይህን ባለማድረጋችን እየተጎዳን እንገኛለን። አልፎ ተርፎ ደግሞ እኛ እዚሁ እንዳንናገር የምንፈልገውን ነገር ለሀገራችን እንዳንጽፍ እየተደረግን በጥቂቶች ሰዎችን እየነዱ በሚያደርጉት ነገር አልፎ ተርፎ አገር ቤት ላሉት ወገኖቻችን ፍትህ እንዲኖር እንጠይቃለን። እዚህ የእኛ ፍትህ የራሳችን በነፃነት በኮሚኒቲያችን የምንፈልገውን ነገር እንድናደርግ አልተፈቀደልንም፣ ተይዘናል። እዚህም እኔ እንደዛ ነው ምገባኝ። ጌች አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ የኢትዮጵያ ኮሚኒቲ የሚባለው አሁን እንደገለጽክልኝ በዚህ በኦሮሞ የመታፈን እና የመያዝ በብልጽግና ሀሳብ አይዲዮሎጂ የመመራት የመነዳት ጉዳይ ውስጥ ነው በሚል መልክ ገልጸህልኛል። በተለይ አሁን ሀገራችን ጦርነት ላይ ነች። ጦርነት ላይ ሆና ምን አይነት የኢትዮጵያ ቀን ነው መዘጋጀት ያለበት? በጦርነት ጊዜ ጦርነት ማለት ብዙ ሞት አለበት። ጦርነቱ ብቻ ሳይሆን ደግሞ ዘር ተኮር ጥፋት ጄኖሳይድ በአማራው ላይ እየተካሄደ ነው። በወለጋ አሁንም ቢሆን በጦርነት በሰሜን በኩል በዚህ በወለጋ በኦሮሞ አካባቢ ሆሮ ጉድሩ ውስጥ አሁን ሰሞኑን ሁሉ ብዙዎች እየታረዱ ነው፣ እየተጨፈጨፉ ነው። በሸዋማ አካባቢ እንደዚሁ መንግስት ፋኖንም የማሳደዱን ስራ እየሰራ ነው እና እንደሰማሁት ከሆነ እንደደረሰኝ መረጃ ከኢትዮጵያ ሁሉ የመጡ ዘፋኞች አሉ። የጥንት ዘፋኞች የምንላቸውም አባቶች እንደ አይድል የሚታዩ ይህንንም በማስተናገድ ላይ ይገኛሉ የሚሉ መረጃዎች ደርሰውኛል እና ያንን በአጭሩ እንደው ሰዓታችን እየሄደ ስለሆነ ትዕግስት እስኪ ትነኪልናለሽ። በኮሎራዶ ያለውን ማለት ነው። እሺ፣ ቴንክ ዩ። በኮሎራዶ ልክ ነህ ጌች። አማራ በየቦታው እየተሳደደ ነው። ስንናገር በፍጹም ጆነሳይድ የለም ነው የተባለው። ይሄ ማለት ደግሞ ገዳይ ገደልኩ ብሎ የማይመጣው ያው ቀብሮ ዝም የሚለው ድሮ ገለው ሌሊት ሌሊት ጠዋት ጠዋት ለቅሶ ይደርሱን ነበር። አሁን ደግሞ በአደባባይ አርደው ፎቶግራፍ ይልኩልናል። ያም እየሆነ እንኳን ድናይድ ነው የምንደረገ ያለው። ይሄ እንኳን አልሆነም፣ ጆነሳይድ በአማራ ላይ አልተፈጸመም ነው የሚሉን። እና ቴዲ እንዳለው ኢትዮጵያን ኮሚኒቲ ሲባል እኔ በማቀው ወይም ደግሞ በሌላው ማህበረሰብ እንደማየው ኢትዮጵያ ኮሚኒቲ ወይም ደግሞ የአንድ ሀገር ኮሚኒቲ ከሆነ ለስደተኛው ቲፎ ጠበቃ፣ ለተቸገሩት ወረቀት ላጡት ወረቀት የሚያሰጥ፣ በፖለቲካል አሳይለም ለመጡት እርዳታ የሚያደርግ፣ ለተቸገረ ከተገፋ ህዝብ ጋር የሚቆም ነው። የአንድ ኮሚኒቲ ሲመሰረት የአንድ ስደተኛ ኮሚኒቲ በታሪክ ግን በታሪክ አይቼ ሰምቼ የማላቀው ኢትዮጵያን ኮሚኒቲ ከመጣሁ ጀምሮ የሚመሰረተው የመንግስት ደጋፊ ሆኖ ነው። ባጀት ይደረግለታል። ያ ባጀት ይደረግለታል። ድሃው የሚገደለው፣ የሚባረረው፣ የሚሳደደው እንዳይነገርለትና ድምፅ እንዳንሆነው እየታፈነ ነው የምናየው ማለት ነው። አዎ እነሱ በመንግስት ወጪ ሆኖላቸዋል። አንጋፋው ዘፋኝ ሆዳም ነው። ዘፋኝ በአብዛኛው ዘፋን ነው። በጣም የተወሰኑ ዘፋኞች ናቸው። ህዝቤ እየሞተ ነው፣ አገሬ ተጎሳቁላለች፣ አልዘፍንም በዚህን ቀን አልልም የሚል እንጂ በአብዛኛው በብዛት ብዙ ዘፋኞችን እኔ የምጠላቸው አሉኝ፣ እንደ ሰው ማለት ነው። እኛ አንድ ጌች አንተም ሆንክ እኔ ከነሱ በተሻለ ሁኔታ ከሀገር ቤት ወጠን በስደት በእግራችንም መጠን በምንም አማካኝነት እንምጣ በጣም ጥሩ ኑሮ አለን። ግን ህሌናም ይባላል አብሮህም ይተኛ። ማታ ስትተኛ ሰርተህ ደክመህ ከህሌናህ ጋር ታርቀህ መተኛት አለብህ። ይሄ ማለት ደግሞ ከደሃ ጋር መቆም፣ ከሚሳደድ ጋር መቆም፣ ከገዳይ ጋር ሰው እንዴት ተባብሮ ይቆማል? ይሄ ነገ እኮ መሀሉ ዳር ይሆናል፣ ህዝብ ከሌለበት ማለት ነው። ሁሉም በእያንዳንዳችን ቤት እንኳ አኳኩቶ ይመጣል። ምናልባት ዛሬ ይሆናል አማራ፣ ምናልባት ሳይሆን በትክክል አማራ ዛሬ እየተገደለ እየተሳደደ ጆነሳይድ እየሆነ ነው። እኔ ለምን አማራ እንደዚህ ይሆናል ብሎ የተናገሩት የማንኛውም ብሔር ብሔረሰቦችም እየታሰሩ ነው፣ እየተንገላቱ ነው። የ84 ዓመት ሽማግሌ እየተንገላቱ ነው። ብሔራቸው አማራ ሆኖ አይደለም፣ ግን ከህሌናቸው ጋር ታርቀው ስለሚኖሩ ማለት ነው። ይሄ በሚሆንበት ሀገር ላይ አማራ አያልቅም። ራሱን የመመከት አቅም አለው። መተባበር አለብን፣ መደራጀትም አለብን። አሁን ተደራጅተናል። በእርግጥ ግን ኢትዮጵያ ኮሚኒቲ የሚባለው ወደ ሀሳቡ ልምጣና እንደዛ ማድረግ ሲገባው ከመንግስት ጋር እያጨበጨበ የመንግስት ደጋፊ መንግስትን ጠልቶ የሚመጣውን ወረቀት እንዳይሰጠው በመጠቆም በማሰቃየት የሚያንገላታ ከሆነ ይሄ ማንኛውንም ስደተኛ ይወክላል ብዬ በፍጹም አላስበውምም አላቅደውም።
የስደተኛ ሰብሳቢ ኮሚኒቲ ከሆነ ከስደተኛው ጋር ነው። አገሩ ላይ ከተመቸው የመንግስት ደጋፊ ከሆነ ለምን ኢትዮጵያ ኮሚኒቲ ብሎ እዚህ ያንገላቱናል? ሌሎች ደግሞ በዚህ ሀገር እንደማየው ከሆነ በፊት ኢትዮጵያ ብለው ለመጥራት የሚቀፋቸው ሰላማዊ ሰልፍ ወጠን የኢትዮጵያ ባንዲራ ለብሼ ስጠጋቸው ገፍትረው የደፉኝ ናቸው ዛሬ ኢትዮጵያ ብለው የሚያጨበጭቡት። እሺ፣ እኔ በአይኔ ያየሁት ነው የምነግርህ። ሰላማዊ ሰልፍ ወጥቼ ገፍትረው ደፍተውኝ አንደኛው አንስቶ እህት ያይዞሽ ምናምን ብሎ እንትን ብሎኛል። እና እንደነዚህ አይነቶች ናቸው ዛሬ ደግሞ ካባቸውን አውልቀው ኢትዮጵያ ብለው እንትን የሚያምሱን ያሉት ማለት ነው። ይሄ በፍጹም ተገቢ አይደለም። ህዝባችንም መንቃት አለበት። እስከ መቼ ነው እየየ? መብቱ አለን፣ ማድረግ እንችላለን። ማድረግ የምንችለው ግን ሁላችንም ስንተባበር ነው። ሂደን ከዛም ከሞቀው ላይ እየሄድን የምናጨበጭብ ከሆነ ይሄ በፍጹም ህሌና አይደለም። ህሌና የሌለው ሰው ብቻ ነው ሂዶ የሚያጨበጭብ ከሞቀው። አዎ፣ ነፃነት በነፃ አትገኝም። ትላንትና ብዙ መስዋዕት ከፍለናል። አሁንም መክፈል ካለብን መክፈል አለብን። ምንም ጥርጥር የለውም። ነፃነት ፍጹም ለምን እኔ ህይወቴ በእኔ እድሜ አገሬ ሰላም ሁና ማንም የማይባረርባት ኢትዮጵያ አንዱ ጭራሽ በብሔሩ የማይጠራባት ኢትዮጵያ ብትመሰረት ደስታውን አልችልም፣ በእኔ ዘመን ማለት ነው። ካልሆነ ግን ያች እስከምትመጣ ድረስ ሁላችንም መታገል አለብን። ማንም ሰው አንዱ ከአንዱ አያንስም። ሁሉም የዘጠኝ ወር ልጅ ነው። ጊዜ ባነሳውና ወይም ደግሞ ስልጣን ባገኘ ቁጥር አንዱን እየተነሳ የሚደፍቅ ኢትዮጵያ ግን በፍጹም አላስተናግድም። ሁልጊዜም አመፀኛ ነኝ። ምክንያቱም እግዚአብሔር ሲፈጥረኝ በነፃነት ነው የፈጠረን ማንኛችንን። በሰዎች ግን ልንገደብ ፈጽሞ አይገባም። ፈጽሞ ነው የምነግርህ። ስለዚህ ኢትዮጵያ ኮሚኒቲ የሚለው ኮሎራዶ ያለው በፍጹም እኔን አይወክለኝም። አመሰግናለሁ። አመሰግናለሁ። ቴዲ፣ ወደ አንተ ልምጣ። ይህንኑ በሚመለከት የመጨረሻ ሀሳብ ስጠኝና ዘፋኞቹን አመጣጥ ሁሉ አያይዘህ ጠር ባለ ሁኔታ ስጠንና ሰዓታችንን ጨርሰናል፣ እናጠቃልላለን። እሺ፣ ግልጽ ነው። ምንድን ነው እዚህ በዲያስፖራው ዙሪያ የሚሰራው? ቅድምም እንዳልኩት ኃይለኛ ቀስቃሽና አስተባባሪ ቡድን በኤምባሲ በኩል ነው በሰፊው ተደራጅቶ ስራውን እየሰራ ያለው። ለዛም ነው ብዙ ነገሮችን እዚህ አካባቢ በነፃ አእምሮ የምንንቀሳቀስ ሰዎች ኢትዮጵያ ውስጥ የሚፈጸሙ እጅግ ዘግናኝ የሆኑ ጭፍጨፋዎች ስፔሻሊ በአማራ ማህበረሰብ ላይ የሚደርስ ጆኖሳይድ፣ ይህንን ጆኖሳይድ ነው ብለን እኛም እንደ አቅማችን እኛም በሚወክሉን ወካዮቻችን ፊት ላይ ወጥተን እንዳንናገር ጽፈንም እንዳንሰጥ፣ ይኸው ኮሚኒቲ ነው ጆኖሳይድ ኢትዮጵያ ውስጥ አልተፈጠረም፣ እርስ በርስም እንትን አላለም፣ ጥላቻም የለም የሚል ነገር እያቀረቡ ይከለክሉ የነበረና ይህንን ይጋፈጡና ይዋጉለት የነበረው ለብልጽግና ሰዎች ሲታሰሩ፣ አይ ቢታሰር አይሟሟም ከሀገር አይበልጥም እሱ የሚል ነገር አለ። ዛሬ የኢትዮጵያ ቀንም ከማንም አይበልጥም። የኢትዮጵያ ቀን ቅድምም ብየዋለሁ፣ የኢትዮጵያ ቀን ኢትዮጵያን በነፃነት ሲኖሩባት ነው ልታከብር የምችለው። ለዛም ነው እነሱ ምክንያት የሚሰጡት የብልጽግናው ንጉሳቸው እስካልተነካ ድረስ ኢትዮጵያ የፈለገ ደረጃ ላይ ብትደርስ ምንም ጉዳያቸው ያልሆነ የሚያስቀድሙት ጥቅማጥቅም እንዲቀርባቸው የማይፈልጉ ታዘው የሚሰሩ ህሊና እያላቸው ህሊናቸውን ቁስ አሳልፈው የሰጡ ስለሆኑ እዚህ ያንን ነገር እንዲደረግ ሁሉም በአንድ ላይ ተጠቃሎ የአብይ ደጋፊ ወይም የብልጽግና ደጋፊ ሆኖ እንዲቆምላቸው እንዲዘምርላቸው ስለሚፈለግ ከኢትዮጵያ በተለያየ መልኩ ወደ ኢትዮጵያ ገብቶ የነበሩ ዛሬ ለዚህ ትዕዛዝ ተቀብለው ወደ ከተማችንም የመጡ አሉ፣ ወደ ሌላም ስቴት እንደ ተቋም በደንብ ተደራጅ። ምክንያቱም ዲያስፖራውን የሚያውቁ ዲያስፖራ ውስጥ ኖሮ የሚያውቁ ተመችቶናል ብለው የተመልሰው የሄዱ ጥቅማ ጥቅም ይዘው እዛ እየኖሩ ያሉ ሰዎች ዛሬ ይሄንን ጉዳይ ለመስራት ወደ
የከተማቸው ወደ ነበሩበት ስቴት መጥተዋል። እነሱ ናቸው ማስተባብሩት ከኤምባሲ ሰዎች ጋራ። ለዛም ነው ቅድም ቲጂ እንዳለችው ታዋቂ ናቸው የምንላቸው አርቲስቶች ብዙዎቹ ኢትዮጵያን ለዛ አብቅታቸው ክብሯን በስነ ስርዓቱ ያከበረቻቸውን ኢትዮጵያን መልሰው የሚወጉ ስለሆኑ ይህን ነገር ሊያደርጉ አይችሉም፣ ሊናገሩ አይችሉም። አሁን ኦንሊ ያየሁት ሽመልስ ወንድም ሽመልስ የሚባል አርቲስት በአደባባይ እየተናገረ ነው ያለውን ነገር። ለዛ አይነት መሸጦ ነገር አልገባም ያለ ማለት ነው። ስለዚህ ብዙዎች መጥተዋል። ወጣት ዘፋኞች ከኢትዮጵያ አንደኛ ወደ አሜሪካ መምጣት ወደ ዩሮፕ መሄድ ትልቅ ነገር ስለሆነ ኤምባሲው ቪዛውን ካስተካከላላቸው ያንን ነው የሚፈልጉት። መጥተዋል። እዚህም ከተማችንም የተለያዩ ዘፋኞች መጥተዋል፣ በፎቶግራፍም የደረሱን አሉ። ትልቁ ነገር የማይሳተፉትን እንኳን ኢትዮጵያን እፍረታቸው አሁን እንዬ በዚህ ኮንሰርት ላይ አትሳተፍም፣ ግን የእሷን ፎቶግራፍ በመለጠፍ እሷን እዚህ ከተማ መታ እንደምትጫወት እየተደረገ ህዝቡን ተነሳሽነት እንዲያገኝ ያ ነገር ተለቀቀ። ይሄንንም ተቃውመን ነበር። አንደኛ ይሄንን ጉዳይ የሚያደርጉት ኦልሬዲ የብልጽግና ካድሬዎች ስለሆኑ ያለ እፍረት ወደዚህ ከተማ የማትመጣና የማትጫወት ኢትዮጵያዊ ሴት አይኖ ኢትዮጵያ ነው ያለችው ይመስለኛል፣ እሷ ወደዚህ መታ እንደምትጫወት አድርገው አድቨርታይዝመንት ሰርተውባታል። ይሄ በህግ ያስጠይቃል፣ ግን ወኔ ያለው ሰው ሲሆን ነው ይሄን መጠየቅ ያለ እና ይሄ ያለ ግን በጣም የሚያሳዝን ሁኔታ ውስጥ ያለ ነው። ኢትዮጵያን ነቅተን በየቦታ ያለው ዲያስፖራ ይህን ጉዳይ ለምን ፐርፐዝ ነው? ለእኛ ታዝኖ ነው እንዴ? አሁን ታዝኖ ነው አገራችን እንድንናፍቅ ተፈልጎ ነው? እውነት ኒውዮር እኛ እዛ ያሉትን ህዝብ በሰላም አኑረው ኒውዮሩን እንዲያከብር ያርጉት? የወሎ ህዝብ ዛሬ ውጭ ነው ያለው። የጎንደር ህዝብ ዛሬ ፋኖ በቀበሮ ጉድጓድ ውስጥ ነው ያለው። እዛው ሆኖ ነው በዓሉ፣ ልጆቹ ሚስቶቹ እንዳይነኩበት በስደት ላይ ነው ያለው። ያ ህዝብ ያላከበረውን አዲስ ዓመት ወይም የኢትዮጵያ ቀን እኛ ለእኛ ታስቦ እንዳልሆነ ይገባኛል። የፖለቲካ ሻጥር እንዳለው እያንዳንዱ ኢትዮጵያዊ በግልጽ መረዳት መቻል አለበት። ይህን አውቆ ደግሞ በቀጥታ እንዴት ማለፍ እንችላለን የምንለውን ነገር ከራሳችን መጀመር አለብን። ለአእምሯችን ኖረን ማጽዳት አለብን። እነዚህ ሰዎች ሊዘውሩን አይገባም። እዚህ ከተማ ቁጭ ብሎ እዚህ እኔ ባለሁበት ከተማ ወደ 3-5 የሚሆን ዲፕሎማሲ ሰራለሁ የሚል ድርጅት አለ። የሚታወቁ ሰዎች ናቸው። በተለያየ መልኩ ነው የሚከፍቱት እና በተለያየ ዘርፍ ነው። ትክክለኛውን ችግር ይዞ የሚሄደው የአማራ ማህበር የሚያቀርባቸውን ነገር ድናይድ የሚያደርጉ ናቸው። የሚያቀርቡት ነገር የሚጠይቁትም ጥያቄ የአብይ ለጋሲ እንዴት እንደሚቀጥል ነው። ማስፈራሪያው ኦልሬዲ ህወሓት ነው የሚቀመጠው። የአማራ ህዝብ ነፃነቱን ባገኝ ለማንም ግልጽ ሆኖ ሊታወቅ የሚገባው ህወሓትን ማስቀመጥ አይ ህወሓትን ታግሎ ማሸነፍ ይችላል። ምንም ይሄ ቅንጣት የማልጠራጠረው ነው። ግን ምንም ነገር ተእጅና እግሩ በካድሬዎቹ ተጠፍሮ ስለተያዘ ወደፊት ሲባል ወደኋላ ስለሚባል የአማራ ህዝብ በዚህ ደረጃ ላይ ወርዶ እየተሰቃየ ነው፣ በራሱ ልጆች ያለው። ለዛ ነው ድምፅ መሆን አለብን፣ ድምፅ መሆን አለብን። ጄኖሳይድ በአማራ ህዝብ ላይ እየተካሄደ ነው። ይሄ በአደባባይ መውጣት አለበት እያል እዚህ ያሉትን ወገኖቻችንን አስጨንቀን አንድ አይነት ድምፅ እንዲወጣ ብዙ ጊዜ ጥረት የምናደርገው ይሄ ደግሞ መቀጠል አለበት። አሁን ፋና የአማራ ማህበር በጥሩ ሁኔታ እየተንቀሳቀሰ ነው ያለው። ይሄ በጣም መበረታታት አለበት። ሌሎችንም እንደ ዶሮ አጫጩት ሁሉንም ድርጅቶችን በየስቴቱ ያሉትን ይዞ በቀጥታ ይህን ነገር እንደ አንድ እንትን በአንድ ልብ ተናግረን በአንድ አፍ ተናግረን በቀጥታ ችግሩን የአማራን ህዝብ በቀጥታ ማስረዳት መቻል አለብን። ባለ ጉዳዩ ያለው የአማራ ህዝብ ነው። ጥያቄ ያለው በኢትዮጵያ ውስጥ አሁን የአማራ ህዝብ ነው። ብዙ ጥያቄዎች አሉት እና ያ እንዲመለስለት በጋራ እንሰራለን። እንደ ኮሎራዶ ግብረ ኃይል፣ እንደ ባልደራስ፣ እንደ ፋኖ ሆነን በጋራ ለመስራት ዝግጁ ነን። እነዚህ
አስመሳይ ሆነው እኛን ለማፈን እዚም ለማፈን የሚፈልጉትን ሰዎች ታግለን በጋራ ቆመን ማስቆም አለብን ብያምናለሁ። አመሰግናለሁ ስለተሰጠኝ ጊዜ። አመሰግናለሁ ቴዎድሮስ። ትዊስት እንግዲህ ያው በአጠቃላይ የመልዕክቱ ፍሬ ሀሳብ ከእውነት ጋር የመቆም ጉዳይ ነው። የኢትዮጵያን ቀን ለንግድ አሳልፈን አንስጥ። ከጀርባ ያለው ንግድ ይቁም፣ የፖለቲካ ንግድ፣ እንደገና የአእምሮ ግድያ ንግድ ሳይቀር በዚህ በውጭውም እንዲቆም የሚደረግ ጥረት እንደሆነ ነው የተረዳሁት። ይህንን እንግዲህ መልዕክቱ ለሁሉም የደረሰ ይመስለኛል። አንድ ወቅት ላይ ሎሬት ጸጋዬ ገብረ መድኅን በጻፉት እሳት ወይ አበባ በተሰኘው የግጥም መጽሐፍ አእምሮን የማሰራት እንደሆነ በግጥማቸው ይገልጹ ነበር። በቃ ደንስ ጎበዝ፣ ደንስ ጀግና እያሉ የጻፉት ግጥም አለ። በቃ ደንስበት፣ ይህን አእምሮ ጨፍርበት፣ የጃዝ ፋንፋር አንኳኳበት፣ ዝግ ብሎ ካሰበማ ይነግርሃል አንዳች እውነት ይላል። አእምሯችን ዝግ ብሎ እንዳያስብ፣ እውነትን እንዳይረዳ፣ አንዳች እውነት እንዳያገኝ እንደዚህ አይነት የዳንኪራ እና የሙዚቃ ጋጋታ በማምጣት በአዲሱ ዓመት ህዝቤ ምን እየሆነ ነው? አማራው ምን እየሆነ ነው? ሌላውን ማህበረሰብ የኑሮ ውድነት ምን እያደረገው ነው ብለን እንዳናስብ ያንን ቀን በጫጫታና በዳንኪራ ህዝቡ እንዲያሳልፍ የሚደረገው ጥረት በእኚህ የኪነ ጥበብ ሰው ቀደም ብሎም እንኳ ተገልጿል እና ዝግ ብለን እንድናስብ፣ ቆም ብለን እንድናስብ፣ ከዳንኪራው እና ከመጠጡ ይልቅ ለህዝባችን የምናስብበት፣ የምንመካከርበት፣ የምንቆምበትን ጊዜ ትላንትና እንደተደረገው ብናስብ መልካም ነው ብዬ አስባለሁ። እንግዲህ እንግዶቻችን ትዕግስትና ቴዎድሮስ እጅግ አመሰግናለሁ። የዛሬውን ዝግጅታችንን በዚህ እናጠናቅቃለን። ውድ የማገር መገናኛ ቤተሰቦች አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ዝግጅት እስከምንገናኝ መልካም ቆዩ። እናመሰግናለን።